ልታየው የምትጠቅመው ለዚሁም በጣም ለብዙ ጀማሪዎች ህይወት ውስጥ ትልቅ አስተዋጽኦ ያላት ለሁሉ ጠበቃ የሆነች ጋሽታዬ እሳቸው ናቸው። ጠበቃ የሆነች አርቲስት አለች፣ ያው መድኃኒዓለም ጠበቃ የሆናት ነው የምንለው አዳነች ወልደ ገብርኤል። እሺ ሁለቱም አዳነችም በእሱ ባለው ህይወት ውስጥ ትልቅ ሚና አላት። ጋሼ ዳዊት ደግሞ መቼም ዘፈኑን የሰማ ሰው አባትና እናት ምን ማለት እንደሆነ በደንብ ይረዳዋል። እነሱ የተወሰነ ንግግር ያደርጋሉ፣ ከዛ በኋላ እንመለሳለን። በለዛበቱም ጋሽታዬ መብራት ይቻሉን እንዲሁም አዳነችን ለገብርኤል እናመሰግናለን። በዚህ ፕሮግራም ላይ የተባበሩ አካላት አሉ። እንደዚሁም አልበሙ የተሳካ እንዲሆን ሲግማ ኢንተርቴንመንት፣ ኢብሮ ፕሮሞሽን እና ኢቨንት፣ ምነው ሸዋ፣ ቮካል ሪከርድስ፣ ጄቲቪ ደግሞ የሚዲያ ጋር ነበረ። ለዚህ ፕሮግራም ደግሞ ቅዱስ ጊዮርጊስ ቢራ እንዲሁም ደግሞ ማማስ ኪችን ያላችሁበት ቤት፣ አንጀሎ ፒክቸርስ፣ እውነት መልቲሚዲያ ፕሮዳክሽን ሁሉ የእሱ ባለውን ያገዙ ሰዎች ናቸው ወይም አጋሮች ድርጅቶችም ናቸው። ከዚህ በመቀጠል ድምፃውያን እንጋብዛለሁ። የመጀመሪያው ታረቀኝ ሙሉ ከብታላችሁላችሁ። ከታረቀኝ በፊት ግን ባንዶቹ ቦታቸው እንዲይዙ በዚሁ ጋብዛለሁ። ከታረቀኝ ሙሉ በኋላ ደግሞ ዳዊት ጽጌ ስራዎቻቸውን ያቀርባሉ። መልካም ቆይታ፣ መልካም የደስታ ጊዜ እንዲሆንላችሁ እንመኛለን። መልካም ጊዜ። እንኳን ደህና መጣችሁ። እስዬ እንኳን ደስ ያለ፣ እንኳን ለዚህ ቀን አበቃ። ሁላችሁ እንኳን ደህና መጣችሁ። በስኬት ደስተኛ ነኝ። በጣም የምወደው ወንድሜ እንኳን ደስ ያለ። ወደ ዘፈናችን
ወደ መድረኩ ጋብዛለሁ። ባንዶቹ ግን እጅግ አድርጋችሁ እንድታመሰግኑ እፈልጋለሁ። እንዲህ አይነት ጥሩ ነገር ስላሰሙ ታረቀኝንም ጨምሮ አዲስ ጉሜሳ ወደዚህ መጣል። ከዛ በኋላ እኔ ተመልሼ እመጣለሁ። መልካም የደስታ ጊዜ ይሁንላችሁ። በደጋሚ Yeah.
I'm gonna make you mine.
ያላችሁ ዛሬ እንግዲህ ተቻለ ያው Yeah.
እሺ እንዴ ነው ሰላም ተረቴና ነው መዳጅታ Take a look at the heartache.